ማሻማ ሁኔታ የትግራይ ወንበዴዎችና የኤርትራ ወንበዴዎች ባቋቋሙ በአካሄዱት ያለፈው ጉባኤያቸው አጥፍቶ መጥፋት ነው ብለዋል። ይጥፉ ወይስ እንጥፋ ነው ጥያቄው ለዚህ ህዝብና ለዚህ ፓርቲ የሚያቀርበው። ይህ አደገኛ ፎርስ ነው፣ በፍጥነት መጥፋት አለበት። ጓዶች እስካሁን ድረስ በዚህ አቅጣጫ ብዙ ትግል ተደርጓል ብንልም ቅሉ ከጉዳዩ አሳሳቢነትና ከነኚህ ወገኖች መሰሪ አቋም አንጻር አቤታዊ ሰራዊታችን ከህዝብ እንዳልተወለደና የህዝብ ወገን እንዳልሆነ ሁሉ ይህንን ገበሬ እየሞተ ባለመሬት እንዳላደረገ ሁሉ እየለመነ ብስኩትና ዱቄት እንደማያድል ሁሉ ዛሬ በአክሱም፣ በአድዋ፣ በሽሬ ወዘተርፈ እንደ ጠላት ጦር ራሱ ገበሬው እንዳንበጣ ተሰባስበው የተከተከ ባላቀሮች፣ ራርተኞች፣ ችጋራም የምንባለው ከዚሁ ክልል በሚመነጭ ችግር ነው። በተቀረው ኢትዮጵያ የለም ረሃብ። ተነስ ብለው ሲሰብኩ ሰምቷል። በጣም በርካታ ቤተክርስቲያን ሰዎች ሞተው ተቀበሩ የተባለበት ቦታ ያው ታውቃላችሁ፣ ቤተክርስቲያን ወይ መስጂድ ሰው ሲቀበር ጉድጓድ መቆፈር በኢትዮጵያ ባህል ያው ይገባችኋል። ግን ልክ እንደ ሰው ሬሳ የተቀበረው አብዛኛው ትጥቅ ነው። ወያኔ ከደርግ መንግስት ጋር ኢትዮጵያ ትቅደም ጋር በነበረው ውጊያ የማሸነፊያው አንዱ እና መሰረታዊ ነገር የደርግ ትጥቅ፣ የደርግ ስልጠና፣ የደርግ ቀለብ እየበላ ነበር። ወታደር ከመረከ በኋላ አሰልጥነኝ ይለዋል፣ ያሰለጥናል፣ ትጥቁን ይወስዳል፣ ስንቁን ይወስዳል። እሱን እየያዘ ነበር ወያኔ ወደ ተደራጀ አቅም ያደገው። አሁን የፋሽዝም መልክ ሲኖረው አንዱ ያየነው ነገር ልብስ መስረቅ፣ ውሃ መስረቅ፣ የተገኘውን ነገር ጎማ ካለ ማስተንፈስ፣ መኪና የሚሄድ ከሆነ መንገድ ላይ መኪና ድንጋይ መደርደር እና እንቅስቃሴ መክታት። እየዋልን እያደርን በሄድን ቁጥር የምናስታጥቅ ሆን። ከምግብ አንጻር አንድ ፋሚሊ አምስት ቤተሰብ ካለው 7-8-10 ብሎ ያስመዘግባል። የአስር ሰው ይወስዳል፣ አምስቱን ይበላል፣ አምስቱን ለጁንታው ይሰጣል። የመከላከያ ሰራዊት አንዳንድ ቦታ በኋላ እነሱ ይናገሩታል፣ 4 ቀን 5 ቀን በኮንቲኒየስ ኢንጌጅመንት ውጊያ ሲኖር ውሃ እንዳያገኙ ይደረጋል። ጁንታ የምንለው ኃይል ግን ሃይላንድ እና የስ ይጠጣል። ማስተናገድ የለብንም በሚል ለሳምንታት ስንወያይ ቆይተን ነው የወሰን። ግን ወያኔዎችን ያስነሳቸው የእንትን ነው ወይ? የአምራቾች ህብረት ስራ ማህበር በማቋቋማችን ነው ወይ? አንድ ሲንግል አምራቾች ህብረት ስራ ማህበር አለ ወይ ትግሬ ውስጥ? ሙሉጌታ ንገረን። አንድ መንደር በህብረት ስራ ማን ነው በመንደር ተሰባሰቡ ብለናል ወይ? ለአስራ አምስት ዓመት አንድ ገበሬ አንድ ሳንቲም ቀረጥ ወይም ደግሞ ግብር ጠይቀናል ወይ? ወይም ደግሞ አንድ ሲንግል የሀገር ውስጥ ገበያ ሰራተኛ ሄዶ ሲያበቃ አንድ ቁና እህል ከትግራይ ሸምቷል ወይ? ይሄ ነው ወይ አሁን ቅራይ ቅራኔ ምክንያት ሆኖ ሲያበቃ ይውረሩን? ስለዚህ እን መረጃችንም ግንዛቤያችንም መንስኤው ምናምኑን በሚገባ ማጤን አለብን። እኔ አይመስለኝም ይሄ በ1930 ዓመተ ምህረት በዚህ ምክንያት ነው የተወጋ ነው ወይ? በጎ ተግባራችንንና የኢትዮጵያን እድገት እና የልምላሜ አቅጣጫ በአፍራሽ መልኩ ሲነገረው ገበሬው በአንዱ ወይም በሌላ ቦታ ተቀብሎ ሲያበቃ ለእነሱ መሳሪያ ሊሆን ይችላል፣ ወይም ደግሞ በዚህ ምክንያት ቅረሱ እንገባ እንችላለን። በዚህ ነው ጋይድ ልንሆን የምንችለው። እነሱ በፈለግ በከፈቱልን ንፈር፣ እነሱ በሚያቀርቡልን ሂስ ነው ይህ አብዮትና የዚች ሀገር ህልውና የሚመራው። እንደዚህ እኮ ነው እኮ ነገሩ እኮ። እና ሌላም ሌላም ነገር ስላለ በጦርነቱ ባህሪ ውስጥ በሰዓትና በደቂቃ በሚለወጡ ነገር ውስጥ ወንበዴ የሚለውን ነገር ሁሉ አብረን ስናበቃ እሱ ይናገራል፣ አልተነገረም። ስለዚህ የኢትዮጵያ ሚዲያ ውሸታም ነው። እንደዚህ ከተወሰደ ምን አይነት ፕሮፓጋንዳ እንደምንነዛ ሰው እንደውም ይሄ ሆነ ይሄ ሆነ ገና ያልሆነውን ነገር ተሰበረ ሲሉ ሞተ እያለ ሲያበቃ ቅድም እንደተናገረ ይቅርታ ይደረግልኝ አዲስ የኢትዮጵያ ባህል ነው
በፍጹም ይሆናል ብለን ማንገምተው ነገር ነው ሱሪውን ያወለቃል ደሞ የታዘል የታዘል ቡታንታው ማውለቁ ነው የጠላትን የተዛባ ዜና የማባዛት የማድረስና የወገንን የማራከስ በሽታ ልክ እንደ ኮሮና ነውኛ ውስጥ ያለ ጠላት አንድ ሸት ሲዘራ ሁሉም ፎርማል ኢንፎርማል ሚዲያ ጆሮ የሚሰጠው የሚያባዛው እሱን ነው ምን ማለት ነው የከሚዲያ አንጻር ጠላት ደጋግሞ የሚነግርህ በውስጡ ያለው መሻት በውስጡ ያለው ድካም በውስጡ ያለው ስንፍና ሲተነፍስ እሱን ነው የምታስተጋባለት ማለት ነው አንዱ በዚህ ጦርነት ከሳይኮሎጂካል ዋርፌር አንጻር አሁንም ትምህርት መውሰድ ያለብን ከየትኛውም ወገን ይሁን የራስን ድል ለማግዘፍና ሌላውን ለማኮሰስ የሚደረጉ የውሸት ፕሮፓጋንዳ ስናይ አይተን አላየንም ሰምተን አልሰማንም በማለት ብቻ ልንቀጣው እንችላለን ብዙ ባየን ቁጥር ግን ተመልካች አለው የሚል እሳቤ ስለሚፈጥር ውሸት የለመደ ሰው በየቀኑ እየዋሸ ይቀጥላል ውሸቱ እንዲቀጥል ደግሞ እኛ ተባባሪዎች ነበርን ማለት ነው አሁንም ይታያል ይሄ ዝንባሌ የሚዲያ ሙያተኞች ይሄንን ማወቅ መከላከል ማስተማር አለባችሁ የምንፈልገውን ነው ደጋግመን ምን እናገረው እንጂ የሚሰድበንን የሚቀጥፈውን የሚዋሸውን ምን አስተጋባ ከሆነ የሚዲያው ጉዳይ በታጠረ ቦታ የሚቀመጥ አይደለም ከቁጥጥራችን ውጭ በጣም በርካታ ሰዎች የሚያዩት ነው ህፃናትም ጭምር በዚያ ምክንያት የተሳሳተ ታሪክ እንዲያድር ስለሚያደርግ ጥንቃቄ ማድረግ ይኖርብናል የሚያስፈልገውን መስረት ጥለን ቴክኖሎጂውን ዘርግተን ማምረት ጀምረናል በዜና ሰምታችሁ እንደሆነ የጋፋት ኢንጂነሪንግ ኢንዱስትሪ ባለፈው አመት ተከፍቷል በቅርብ ጊዜ ውስጥ ደግሞ የፓተክ ኢንጂነሪንግ ኢንዱስትሪ በቅርብ ጊዜ ውስጥ ይከፈታል ይሄ በመሳሪያ በኩል ከነፍስ ወከፍ ወታደር ጠመንጃ ጀምሮ የተለያዩ መርፎች ሚዲየም ሬንጅ ያላቸው ዛሬ እነ ኢራክ የሚመጸድቀባቸው አይነት ሮኬቶች የአይሮፕላን ቦምቦች መስራት ተዘጋጅተናል የለመንን ገንዘብም ቴክኖሎጂም ሰውም እዚህ አድርሰን አሁን ቴክኖሎጂው ከተዘረጋ ነገሩ ከተወጠነ በኋላ በገንዘብ ጦት መቀጠል ተሳነን እያንዳንዱ መድፍ እንዲህ በቀላሉ የሚታዘዝና የምንተኩሶ ስላልሆነ ለመተኮስ የሚወሰነው ከአብዮታዊ ጠቅላይ መምሪያ ከኔ ነው በቁሳቁስ እንትን እጥረት እና ይሄ ወደ ለየለት ሽንፈት እንዳያመራ በአስቸኳይ ይሄንን ነገር መወጣት አለብን ይቻላል ኢትዮጵያ ኮሮና ህዳሴ የሚሰደዱ ሰዎች ብቻ ሳይሆን በኢንፍሌሽን ምክንያት በከተሞች ገበያቸው ዝቅተኛ የሆኑ ሰዎች ምናልባት እናንተን ጨምሮ በቀን ያማራቸውን ለመብላት ይቅርና የሚያውላቸውን ለመብላት የሚከፍሉት ነገር ከአቅም በላይ የሆነ ሄዷል ይህ ማለት ስንዴ የተወሰነ ዘይት የተወሰነ ስኳር የተወሰነ ብናስገባ እንኳ አሁን ባለው ኢንፍሌሽን በተወሰነ ደረጃ ሊያረጋጋው ይችላል ይሄ ሁሉ ጉዳይ እያለብን ባለፉት 8 ወራት በወታደራዊ መስክ ካለው ወጪ ውጪ ጥይቱን ምግቡን ልብሱን አይመለከትም ከዚህ ውጪ መንገድ መብራት ጤና ትምህርት እና ሌሎች ግንባታዎች ቀለብን ጨምሮ ለመፈጸም ከመቶ ቢሊዮን ብር በላይ ትግራይ ውስጥ አወጣናል 100 ቢሊዮን ብር 100 ቢሊዮን ብር ማለት ዘንድሮ ምን ይዘው በጀት 20% ማለት ነው 100 ቢሊዮን ብር ማለት ለትግራይ ከምንመድበው አመታዊ በጀት ከ13-14% እጥፍ በላይ ትልቅ ማለት ነው 8 ቢሊዮን ነው የምንይዘው 100 ቢሊዮን ብዙ ነው ይሄን ሁሉ ወጪና ድካም ካደረግን በኋላ ግን በአንድም አከባቢ በኢንተርናሽናል ኮሚኒቲው በማንም ኃይል መብራት ለመቀጠል ሰዎች እየሄዱ ሞተዋል
ምግብ ያዳረሱ ስንዴ እየሰጡ ተገለዋል። ስልክ ሌሎች ኢንፍራስትራክቸር ለመገንባት ሄደው ብዙ አደጋ ደርሶባቸዋል። አንድም ሰው በጅ ጥሩ ሳይሰራችሁ ነው ቀጥሉበት በርቱ የሚል አልገጠመንም። ሁሉም ሰው በእናንተ ምክንያት ረሃብ ሊመጣ ነው፣ በእናንተ ምክንያት ህዝቡ ወደ ችግር እየገባ ነው። አክሰስ ከለከላችሁ፣ ኮሙኒኬሽን እንደዚህ ያደረጋችሁ፣ ውጊያ አላቆማችሁም፣ የኤርትራ ሰራዊት ፈቀዳችሁ አይነት ክሶች ብቻ ናቸው የነበሩት። እኔ አሁንም ለሸንጎ በከፍተኛ ጥብቅ አደራ ማሳስበው ይሄ አንድ አይነት የፖለቲካ ጥይት እንጂ አያግራችን አንድነት እና አሁን ያለውን የትጥቅ ግፊትና አመጽ ይመልሳል ተብሎ ባይታም እና በዚህ መልኩ ከኛ ከራሳችን ጀምሮ ህብረተሰቡም ተዘናክቶ አዲስ አበባ በጅንጀሮ እንዳይወራ ተነገ ጀምሮ ለትጥቅ ትግሉ መታገል የጦር ሜዳ ሁኔታና ሚሊተሪ ሲቹዌሽኑ እና ዛሬ እናንተን እዚህ ቁጭ አደረግንበት ምክንያት ነገ የሚጠብቀን ስራ ስላለ እና የነገው ቀን ምን እንደሊሆን እንደሚችል ፕሬዲክት ማድረግ ስላልቻል መሆኑን ላስገነዝባችሁ እወዳለሁ። ምናልባት በዚህው አካባቢ ውጊያ ይጀምራል እና እያንዳንዳችሁ እንግዲህ እዚህ ላይ ነው ያ ኢትዮጵያዊነታችን ምን ይመዘንበት እና የተናገርነውን ሆነን የምንገኝበት ቋሚም የሚያልፍም የሚታዘብበት ሁኔታ የሚታይበት ይሄ ነው። እነሱም በእውነት ለዴሞክራሲና ለሰላምና ለእኩልነት እንደሆነ ቆሙት ይሄንን ስንል መቆም አለባቸው። ኢትዮጵያን ለመበተን እንደሆነ ይከተላሉ። ኢትዮጵያን ደግሞ ለመበተን እስከተቀጠረ ድረስ የኔ ግንባር እስከተበተነ ድረስ ደግሞ በበኩሌ ከኢትዮጵያ እንደታይሉት ጋር ትግሌን ይከተላሉ። ፍላጎትና ሐሳቤ ስላላቸው ለመቀበል ይቸገራሉ። ግን እኛ መሪ የሆነው በእንደዛ አይነት ስሜት ልንነዳ ሳይሆን ቆም ብለን ኢትዮጵያን የሚያሻግራትን ነገር ለመወሰን ነው። ኤርትራን ምናስገነጥል ከሆነ ያ ሁሉ ውጊያ አስፈላጊ አልነበረም፣ ኪሳራ ነው። ኢትዮጵያን ኢትዮጵያዊነትን ማንም አያሸንፍም። ኢትዮጵያና ኢትዮጵያዊነትን አሸናፊ የሚያደርገው ግን ፈጣሪን መፍራት መጸለይ። ኢትዮጵያና ኢትዮጵያዊነትን አሸናፊ የሚያደርገው የአባቶች ብልሃትና ዊዝደም መጠቀም። ኢትዮጵያን አሸናፊ የሚያደርገው የጎረምሶችን ጉልበት መጠቀም። ኢትዮጵያን በአንድ ናሬሽን ማምጣትና ማስተባበር ነው እንጂ አንዴ ገብቼበታለሁና ዝም ብዬ ላፋለሁ ብሎ መጋጋጥ አይደለም። አሁን ዊዝደም ያስፈልገናል። ኢትዮጵያ ትበለጽጋለች፣ ህዝቦቿም ተለውጠውና ያለን አስደማሚ ድሎች አስመዝግበናል። ይህ ይቀጥላል።